2007 ዓ.ም 8 የተባለ አዋጅ አለ። እሱ በደንብ ይፈቅዳል። ኢትዮጵያ ራሱን የቻለ የሙዚቃ የኮፒራይት የጋራ አስተዳደር ማህበር እንዲኖራት ይችላል ማለት ነው። ዛሬም መረሱ ኢትዮጵያ ራሱን የቻለ ኢትዮጵያም ራሱን የቻለ የሙዚቃ ኮፒራይት የጋራ አስተዳደር ማህበር ይኖራት የሚል ርዕስ የተሰጠበት ምክንያት ሰብለም እንዳቀረበችው የሆነ ቅን ቅደም ሌሎቹ ሀገሮች ራሱን የቻለ የቤዝ ጊታር ማህበራል፣ የጃዝ ሙዚሻንስ ማህበራል፣ ብዙ የተለያየ ማህበራል ማለት ነው። ሙዚቃ አሁን የዘርፍ ትርጉም ላይ ሲመጣ ዘርፍ ማለት ለምሳሌ ኢትዮጵያ ውስጥ የሙያ ዘርፎች ሲባል ኢትዮጵያ ውስጥ የሙያ ዘርፎች የሕክምና ዘርፍ፣ የኪነ ጥበብ ዘርፍ፣ የስፖርት ዘርፍ ደግሞ የኮንስትራክሽን ዘርፍ ሊኖር ይችላል ማለት ነው። ከውስጡ ምንም ነገር ካለው ውስጡ ደግሞ ዘርፍ አለው ማለት ነው። ለምሳሌ በሕክምና ውስጥ የአይን ደግሞ አለ፣ የጥርስ ደግሞ ለብቻው አለ፣ ከአንገት በላይ ከአንገት በታች ደግሞ አለ እና የእንስሳት አለ እና 1996 ላይ የወጣው 410 አዋጅ ይህንን ማድረግ የሚቻልበት መንገድ ነበረው። ሲቋቋም ግን ሁል ጊዜ ሙዚቃ ራሱን የቻለ ኮፒራይት ሶሳይቲ እንዳይኖረው ይከለከላል ማለት ነው። በአዋጅ አይደለም ደግሞ ከልካይ ስለበዛ ደግሞ 2007 ላይ አዋጅ ወጣ። ኢትዮጵያ ውስጥ የሚቋቋሙ የጋራ አስተዳደር ማህበራት ተብሎ ወጣ ማለት ነው። እንግዲህ ኢትዮጵያ ውስጥ የሚቋቋሙ ማለት አንድ ብቻ ነው። ማህበራትም ማለት ሌሎች የጋራ አስተዳደር ማህበራት ብዙ ማለት ነው። ሶ ኢትዮጵያ ውስጥ አንድ ብቻ ነው የሚቻለው። እንደ ኬንያ መሆን አይቻልም፣ እንደ ናይጄሪያ መሆን አይቻልም እየተባለ የሚከለከለው ነገር አንደኛ ከህግ ጋር ይጋጫል። ቢያንስ አንድ የጋራ አስተዳደር ማህበር፣ አንድ የኮፒራይት የጋራ አስተዳደር ማህበር በውስጡ ከሶስት ያላነሱ ሊኖሩት ይጠይቃል ማለት ነው። ይሄ ሚኒመም ቢያንስ ሶስት ማሟላት ይጠበቅበት። የዘርፍ ማህበራት ለምሳሌ ሙዚቃ ውስጥ የዘርፍ ማህበራት የድምፃውያን ማህበር አለ፣ ትክክል ነው። የዘርፍ ማህበር ናቸው። ግን ሙዚቃ ውስጥ ያሉ የዘርፍ ማህበር ናቸው። እነሱ ራሳቸው መልሰው ሙዚቃ አንድ ዘርፍ ነው ብለው ግን ሲከራከሩ ችግር አለ። ሙዚቃ ድምፃዊነት ብቻ እነሱ ሙዚቃ ውስጥ ያሉ ካዋኞች ናቸው። ብዙ ድምፃዊ ጋር ተከባብረን ከብዙ ድምፃዊ ከኛ በፊት የነበሩ ሙዚቀኞች ተከባብሮ ኖሯል። ድምፃዊነት ሙዚቃ ውስጥ ያለ አንድ ዘርፍ ነው። ስለዚህ የትኛውም ድምፃዊ ሙዚቃ አንድ ዘርፍ ነው ብሎ የሚከራከር ከሆነ አያመለክት። ሙዚቃ ውስጡ አቀናባሪም አለ፣ ውስጡ ግጥም ጸሐፊም አለ፣ ውስጡ ዜማ ደራሲ ማለት ነው። ስለዚህ ሙዚቃ በውስጡ ምንም ዘርፍ የለውም አንድ ዘርፍ ብቻ ነው ያለው ብሎ መከራከር በተለይ እነዚህ በድምፃውያን ስም ማህበር አቋቁሞ ነው። አምስት ድምፃውያን ኢትዮጵያ ውስጥ አምስት ድምፃውያን ብቻ ነው ያለ፣ ብዙ ድምፃውያን ያለ፣ በጣም ብዙ ድምፃውያን ያለ። እነዛ ብቻ ሳይሆን በጣም ብዙ አቀናባሪ ያለ፣ እንደዛ ብቻ ሳይሆን ደግሞ በጣም ብዙ ግጥም ጸሐፊ ያለ፣ የሙዚቃ ግጥም ጸሐፊ፣ ዜማ ደራሲ ያለ። ሁላችንም አብረን ተካፍለን አብረን እየሰራ ነው ያለ። እንዴት ሙዚቃ ውስጥ ያለ ሰው ተገልጥሎ ወጥቶ ኢትዮጵያ ራሱን የቻለ የሙዚቃ ኮፒራይት ሶሳይቲ አይኖራት ብሎ እንዴት ይከላከላል? ማን የከለከለው? አንድም እስካሁን እየተከላከሉ ያሉት አምስት ድምፃውያን ናቸው። በድምፃውያን ስም ኮሚቴ ማህበር አቋቋሙና ኮሚቴ ሆኑ። አምስቱ አቋቋሙ፣ አምስቱ ኮሚቴ ሆኑ። እስኪ ጨበጨብ እነዚህ ናቸው። ኢትዮጵያ ውስጥ እንግዲህ እስከ ዛሬ ሙዚቃ እየተቸገረ ነው። ሁልጊዜም ሙዚቃ ስለማይሸጥ አይደለም፣ ሙዚቃ
በጣም የሚያወጣ ስራ ነው። ሙዚቃን የማይጠቀም ሰው የለም። ሌላ ችግር ከሌለ በስተቀር ማለቴ ጤንነት ማለት ነው። ይሄ ማለቴ ለማለቴ የተፈጥሮ ችግር ማለት ሲሪየስ ማለት ነው። በተረፈ እንደ ጤነኝነት የማይታየው ሙዚቃ አክሳሪ ነው ሲባል ማመን ነው። ጤነኛ ያለ ይሄ እብደት ማለት ሙዚቃ ኢትዮጵያ በጣም ሙዚቃ ይወዳል። ኢትዮጵያ ከየትኛውም አፍሪካ ሀገር የራሱ ሙዚቃ በጣም የሚሰማ ህዝብ ማለት ነው። ኢትዮጵያ ውስጥ ሙዚቃ በጣም የሚወደድ ነገር ነው። በጣም ሰው የሚጠቀመው ነገር ነው። ታዲያ እንዴት ሙዚቀኛ ሁል ጊዜ ይለምናል? ይሄ ነገር መፍትሄ ስላለው ነው እንጂ አሁን አንድ መሰባሰብ ያስፈለገው መፍትሄ ሳይኖር ተቸገርን እኮ ይሰብሰብልን ለማለት አይደለም። ሙዚቀኛ እርዳታ አያስፈልገው ነበር። ይሄ ፕሮፐር የሚሰራበት ነገር ቢሆን ኢትዮጵያ የአድማጭም ችግር የለባትም፣ የሙዚቀኛም ችግር የለባትም። ኢትዮጵያ ውስጥ ሙዚቃ የሚወደድበት ምክንያት ግጥም የሚጻፈው በጣም ተለፍቶ የሙዚቃ ግጥም፣ የሙዚቃ ዜማ የሚሰራው በጣም ተለፍቶ። ስለዚህ አንድ ዘፈን ሙዚቃው ዜማው ባለቤት አለው፣ የለፋበት ሰው አለ። የአንድ ሙዚቃ ግጥም ባለቤት አለ፣ የለፋበት በጣም ብዙ መጽሐፍ ያነበበ ሊሆን ይችላል። ያን ነገር የለፋበት ሰው ያለ፣ ቁጭ ብሎ የጻፈው ሰው አለ። ስለዚህ ዘፈን ውስጥ ግጥም ባለቤት አለው። ድንገት ዝም ብሎ መቅረጫ ሲነካ ሙዚቃ ይመጣል። የሚነበብ ነገር አያስፈልግም። ያን ነገር የሚሰብሰው ያስፈልጋል ማለት ነው። በኮምፒውተር ግን ዝም ብሎ ሙዚቃ ይመጣል። የተጻፈ ነገር መሆን አለበት። ከዛ በኋላ ዜማ መሰራት አለበት፣ አሬንጅመንት መሰራት አለበት። አሬንጅመንትም በጣም የሚያልፋል። አንድ ካሴት መሰራት ማለት እንዴት ከባድ እንደሆነ የማያውቅ ሙዚቀኛ ነው። ብዙ ሙዚቀኛ ነው ያለው። ስለዚህ ሙዚቃ ውስጥ ያሉ ሰዎች ስለሚረፉ ኢትዮጵያ ውስጥ ሙዚቃ የሚወደደው። ሙዚቃ ኢትዮጵያ ውስጥ የሚያከስር ነገር አይደለም። ሁለት መንገድ አለ በሙዚቃ የሚሸጥ። ይህን ቅድም ተናግሮታል። አንደኛው ሙዚቃ በመሸጥ ቅጂ፣ አንድ ኮፒ ሲዲ ወይ በሲዲ ኮፒዎች ኦር በካሴት ኦር ደግሞ በዲጂታል መላላኪያዎች በዳታ የሚሸጥ ነው። አንድ ሰው ሙዚቃ በፈለገው ሰዓት ቤት ልስማ ብሎ የሚገዛው ሲዲ ኦር ዳውንሎድ የሚያደርገው በግል የሚያደርገው ዘፈን ማለት ነው። ለዛ ይከፍላል። ስለዚህ ሙዚቃ በመሸጡ ምክንያት ገንዘብ ያመጣል። ትልቁ ገቢው በመሸጡ ምክንያት ሰዎች ሲገዙ፣ ይሄ ካሴት ተሰማ፣ ይሄ አልበም በደንብ ሰዎች ሰሙ ተብሎ ሰዎች እየከፈሉ በየቤታቸው በሚያጫወቱበት መሳሪያ እያጫወቱ ሲሰሙት እሱ ትልቁ ገቢ ነው። ይህንን የገቢ መንገድ የሚያውቁት ነጋዴዎች ብቻ ናቸው። ሁልጊዜ ሙዚቀኛ የዚህ ንግድ ውስጥ ለመግባት ሞክሮ ያውቃል? ሁልጊዜ እየተመጣ ነው የሚሆነው። ይሄ የማህበር ጉዳይ ነው። በቡድኑ ነው የሚሰሩት። እዛ ውስጥ ወይ ታላቅ ወንድም ከሌለ ወይ አባት ከሌለ አይገባም። በቤተሰብ የሚዘዋወር በጣም ትንሽ ሰዎች ናቸው። ከስራቸው ግን እጅግ ብዙ ነገሮች ያሉበት ነው። በጣም ብዙ ገንዘብ ያለበት ነገር ነው። እዛ የሚንቀሳቀሱ ሰዎች አሉ ማለት ነው። አሁን እዚህ ጋር አዋጅ ያለ፣ ቅድም ሲሰነትሉት እንደነበረው ይህ ሁሉ አዋጅ ያለ፣ በዚህ መንገድ ጣሱት፣ ይህን ጣሱት፣ ይህንን አዋጅ እንደዚህ የነበረው ነው። ማባዛት የሚለው ማባዛት በራሱ እንደፈጠረ አስፋርገው ማባዛት መብቴ ነው አሉ። ማነጋገጭ እንደገና መካኒካል ላይሰንስ ይባላል። በአብዛኛው መካኒካል ራይት ብላ እንግባባበት ያለችው ነጋዴዎቹ ትርጉም ጋር ነው ችግሩ እንጂ መካኒካል ላይሰንስ በየሀገሩ የተለያየ ትርጉም አለ። ብዙ አይቻሉ። ስለዚህ በጣም ብዙ ምንጭ ነው አይቻሉ፣ የተለያየ ትርጉም አለ። ግን እነዚህ በጣም ብዙ ሰው ያናደደ ብዙ ሰው የተቃወመውን ተላል ያደም እና መሰረት ያጽሁፍ ያረቀቁ ሰዎች መካኒካል ራይትን የሚረዱበት መንገድ ሻጭ ማለታቸው ነው።
የመካኒካል መብት ባለመብቶች ማለታቸው በሲዲ መሸጥ መብት ማለታቸው በሲዲ መሸጥ ቢሆን በምን መሸጥ ቢሆን መብት የሥራው ባለቤቶች መብት ከዛ ሊያስተላልፉት የሚችሉት መብት ነው። እነሱ ሲፈቅዱ ይተላለፋል፣ ካልፈቀዱ አይሰማም። ቅድም ሄኖክ እንደተናገረው በገደል የሚሸጥ አሁን እነዚህ ድምፃውያን ይህን ነገር እያወቁ ሙዚቀኞቹ አምስት ናቸው። ምናልባት አንድ ተጨማሪ ሰው አለ፣ ስድስተኛ ድምፃዊ። በተረፈ ግን ሶስቱ ያደራጃሉ። ይህንን ረጅም ጊዜ ተለብ ያደራጃሉ። ሁለቱ አናቅም ይላሉ። አንደኛው ከማያውቁትን ከሚያውቁትን ጋር አለ። እዚህ ላይ የት ነበራችሁ አሉን አለ ሄኖክ። እኛም እየሰራችሁ መጠየቅ ያለበት እናንተ የት ነበራችሁ ነው። ይህን ስትሰሙት ተለብቆ ሲሰማ ይህ ሁሉም ሰው ላይ ይገባል። አንደኛ መምታታት የሌለበት ነገር አዋጅ ማለት ይህ በነጋሪት ጋዜጣ የወጣው በጣም ጥሩ የሆነ ለባለሙያዎች በጣም የሚጠቅም አዋጅ ማለት ነው፣ ምልክት አለው። ከዛ ደግሞ በ2007 የሚወጣው እንደዚሁ አይነት ስለ ጋራ አስተዳደር ማህበር ብዙ አንዳገሮች ብዙ መቋቋም እንደሚችሉ የሚደነግግ ነው። ደግሞ እንደዚሁ አለ ማለት ነው። ልክ የዚሁ 2007 ነጋሪት ጋዜጣ ይላል። ቅድም ያሳያቸው አይነት ምልክት አለው ማለት ነው። ለምሳሌ ይህ ማለት ነው። እነዚህ በጣም የምናከብራቸው በጣም ቆንጆ በጣም ሚዛናዊና ተገቢ የሆኑ አዋጆች ናቸው። ስለዚህ እነዚህ ድምፃውያን በጣም ብዙ ጊዜ ደጋግሞ ሬዲዮ ላይ ወጣው፣ በተለይ ሶስቱ፣ በተለይ ደግሞ ሁለቱ በጣም በየቦታ የእውነት የለም የተሰብስበን ለፍተናል እኛ የለፋንበትን አልታፈሱ ሲሉ እዚህ ውስጥ አዋጁ ይሁን ይሄኛው ደንብ ይሁን ለይተው አይደለም። አንዳንድ ጊዜ ይህን ስንቃወም አዋጁ በቃ ወጥቷል ወጥቷል ይህን ይመስላቸው። እዚህ ውስጥ ያለውን ነገር በደንብ አላዩት፣ አላወቁም። ስላላወቁ ነው ያሳሳታቸው ሰው በዛ በኩል ያለው ወይ አንደኛው ተጨማሪው ሰው ድምፃዊ ካባለ ግን በዛ ነጋዴዎች እየተባሉ የሚፈረዱ ሰዎች ናቸው እነዚህ። አላነበሩት ብለን በጣም ብዙ ጊዜ በጥሩ መንገድ ለመነጋገር ተሞከረ። ሊገባቸው አልፈለጉ። በኋላ ግን አንድ ችግር አለ ማለት ነው። እነዚህ ሰዎች ኢትዮጵያ ውስጥ ሙዚቀኞች ሆኑ፣ ራሱን የቻለ የሙዚቃ ኮፒራይት ሶሳይቲ እንዳይቋቋም የሚቃወሙበት ምክንያት አንድ ምክንያት አላቸው ብለን በደንብ ማየት ጀመር ማለት ነው። ይሄ ቅድም ያልኳቸው በመነገድ ያለው ገበያ ትልቅ ገበያ ነው። እሱ ገበያ ነጋዴዎች ሊነግሩበት የሚችሉበት ግን በገደል በውል የሚሰራ ነው። እዛ ላይ ደግሞ ሙዚቀኛ መነገድ ይችላል። እኛ እስከዛሬ መብታችን ገደብ ያለፈበትን ሙዚቃ ከነሱ ተቀብለን ሌላ ቦታ የማንሸጥበት ምክንያት ኢትዮጵያ ውስጥ የተለመደው ወይ በእነዚህ በኦዲዮ ቪዥዋል ማህበራት አዝባሪዎች በኩል ነው፣ ወይም በእነሱ መብቴን አምጣ እኔ ነኝ የሚሸጠው ብለን ካሴት እንቀበላቸው። የት እንደምንሸጡ ስለማናውቅ አንቀበላቸው። አሁን የታሪክና የቴክኖሎጂ አጋጣሚ እየመጣ ሲመጣ በቃ በዚህ መንገድ ሙዚቀኞች ሙዚቃቸውን በፈለጉ ሰዓት መሸጥ ፌር በሆነ መንገድ ሙዚቃውን መሸጥ የሚቻልበት አጋጣሚ መጣ ብለን ተናገርን ማለት ነው። እዛ ቦታ ላይ ሙዚቀኞች ከዚህ በኋላ ከህዝቡ ጋር ለመገናኘት የግድ ኦዲዮ ቪዥዋል ጋር መስማማት ብቻ ግዴታቸው ነው የተባለው የተሰራውን ሲስተም የሚያፈርስ ነው በቃ። ነፃ እንወጣለን። መነገድ የሚፈልግ ማንኛውም ሰው እዛ ጋር መጥቶ መነገድ ይችላል። ግን እኛ ለምሳሌ አሁን በዚህ ሰዓት ገበያ ላይ የሚሸጥ ማንኛውም ሲዲ፣ ማንኛውም ካሴት ከ2004 ዓመተ ምህረት በፊት የወጣ ከሆነ የሙዚቃ ቤቶች አይደለም። ከ2004 ዓመተ ምህረት በፊት የወጣ እንግዲህ ከ1954 ምንጀምር ያቀራበች ነው ዜማ የሰራው ግጥም የሰራው የዘፈነው ሰው ይህኛውን የሚቃወም መንገድ አሁን ለምሳሌ ሙዚቀኛ በራሱ መንገድ ከህዝብ ጋር የሚገናኝበት
ካሴር ሲያወጣ ኦዲዮ ቪዥዋሎች በሌሉበት ከእሱ ጋር በቀጥታ የሚገናኝበት መንገድ ቢመጣ ከ2004 ዓመት በፊት የነበሩ ካሴቶች በሙሉ የባለቤቶች ሆነ። እነዚህ ሰዎች መብት አላቸው በህግ። ከ2004 ዓመተ ምህረት በፊት የወጣ ካሴት እስከ 1954 ድረስ ነው ሙዚቃቸውን ድጋሚ ከዚህ በፊት ምንም አይነት መጠን የተከፈላቸው ቢሆኑ ከዚህ የምንም ድርጊት ደሞዝ ከፍሏቸው ቢሆንም ግጥሙን እስከ ጻፉ ድረስ፣ ዜማውን እስከ ጻፉ ድረስ፣ ሙዚቃውን እስከ አቀናበሩ ድረስ ያ ሙዚቃ ገበያ ላይ ሲወጣ መካፈል መብት አላቸው። ደግሞ የትም ቦታ ውስጥ ይሸጥልኝ ብለው ማቅረብ መብት አላቸው ማለት ነው። ስለዚህ ሙዚቀኛ በሌላ መንገድ ከዚሁ ጋር የሚገናኝበት መንገድ እንዲህ እንዳይኖር ይፈራሉ ማለት ነው። ምክንያቱም አስቡት፣ አሁን ኦዲዮ ቪዥዋል አያስፈልግም አሉ። ካሴት አውጥቶ የሆነ ዘፋኝ ህዝቡ ጋር መገናኘት ይቻላል፣ ይሸጣል። ስንት ኮፒ እንደሸጠ ያውቃል፣ ገንዘብ ይሰበስባል። ኢትዮጵያ ውስጥ አንድ ሙዚቃ አውጥቶ ስምን ያገኘ ሰው ሀብታም ይሆናል። እያታለልኳቸዋል ወይ እያባበልኳችሁ ደግፍላቸዋል፣ ሀብታም ይሆናል። ምክንያቱም ያ ሙዚቃ ሰዎች ሲገዙት ስንት እንደ ስንት እንግዲህ 100 ሚሊዮን ነው የሚባል 90 ሚሊዮን የሚሆን ከዛ ውስጥ የሆኑ ሰዎች ሲገዙት ገንዘብ ያገኘ ገንዘብ ስለሚያገኝ ሰዎች ብር ያገኝና ከዛ በኋላ በዚህ በኩል ሬዲዮች አሁን ያሁን ሲያ ሬዲዮ የሆነ ሙዚቃ ተሰማ ገንዘብ አለ።